በኢንተርኔት አጠቃቀም የተነሳ በርካታ ሰዎች በመላው ዓለም እንደሚታሰሩ ተዘገበ። እንደ አውሮፓውያን አቆጣጠር ከግንቦት 2013 እስከ 2014 ባለው አንድ ዓመት በመላው ዓለም እጅግ በርካታ ሰዎች በድረገጾች አጠቃቀማቸው የተነሳ ለእስርና ጥቃት መዳረጋቸውን ፍሪደም ሃውስ በቅርቡ ባወጣው ሪፖርት ይናገራል። የቅርብ ጊዜው የድርጅቱ የኢንተርኔት ነጻነት ሪፖርት እንደሚጠቁመው ከሆነ በጥናቱ ከተካተቱ 65 ሀገራት ውስጥ በ38ቱ በኢንተርኔት አጠቃቀም መዘዝ ሰዎች ለእስር እንደተዳረጉ ተመልክቷል። በእነዚህ ሀገራት በአብዛኛው ለእስር የሚዳረጉት መንግስትን የሚተቹና ሐሳባቸውን በነጻነት ለመግለጽ የሚሞክሩ ወጣቶች መሆናቸውን ነው የሚናገረው። በማህበራዊ ድረገጾችና በሌላም ኢንተርኔት መገናኛዎች ላይ መንግስታትን የተቹ ወጣቶች አንድም እስር ቤት አሊያም ስደትና እንግልት ሲከፋም ሞት ሆኗል እጣፋንታቸው በማለት ሜል ኤንድ ዘ ጋርዲያን አፍሪካ የተባለው የወሬ ምንጭ በኢትዮጵያ የዚህ ጣ ሰለባ ሆኗል ስላላቸው ስለ ዞን 9ኞችና በሌሎች ሀገራትም ስለተከሰቱ መሰል አጋጣሚዎች በሰፊው ይተነትናል።